በቤኒሻንጉል ጉሙዝ ክልል መተከል ዞን ቡለንና ወንበራ ወረዳዎች በሚገኙ አንዳንድ ቀበሌዎች ከቀላል እስከ ከባድ መሳሪያ የታጠቁ ኃይሎች ሰሞኑን በወረዳው ነዋሪዎች ላይ ጥቃት በማድረስ ህብረተሰቡን ለሞት ለስደትና ለአካል ጉዳት እየዳረጉት እንደሆነ ነዋሪዎቹና ቤተሰቦቻቸው የተጎዱባቸው ግለሰቦች አመልክተዋል። ለስራ በተንቀሳቀሱበት ባለፈው እሁድ 6 ዘመዶቻቸው እንደተገደሉባቸው በአማራ ክልል አዊ ብሔረሰብ አስተዳደር የጓንጓ አካባቢ ነዋሪ ለዶች በሌ በስልክ ተናግረዋል። ቤንሻንጉል ጉሙዝ ቡለን ወረዳ ፋር እንትባል ቦታ ላይ ስንት ሰዎች ናቸው የተጎዱበት? እርሶ ተገድለዋል? አዎ። እናት፣ አባት፣ አንድ ወንድ ልጅ። ከእርሶ ጋር ያላቸው ዝምድና ምንድን ነው? የግልግል ብለስ ነዋሪ የሆኑና ለደህንነታቸው ስማቸውን መጥቀስ ያልፈለጉ ነዋሪ በበኩላቸው በመተከል ዞን ቡለንና ወንበራ አካባቢዎች የሚፈጸመው ጥቃት እጅግ ዘግናኝና ጭካኔ የተሞላበት ነው ብለዋል። አካፍ ለሆነ መከላከያውም አልቻለም። መከላከያዎችም በብዛት እየተመቱ ነው። በዛ ደግሞ በማንኩሽ አርገው ደግሞ ጫካ ገቡና ወደ ቡለን ወረዳ ገቡ። ቡለን ወረዳ ላይ ሄፓር የሚባል ቦታ ላይ ከፍተኛ እንትን እያደረሱ ነው። በቃ ኦልሞስት ጨርሰዋቸዋል ማለት ይችላል። ያመለጡ አመልጠዋል። ከዛ ደግሞ ወደ መልካም የሚባል ቦታ ወንበራ ወረዳ ከፍተኛ ጉዳት ነው ያደረሱት። እና በጣም ዘግናኝና የሚያስጠላ ስራ ነው የሚሰራው። በባህር ዳር ዩኒቨርሲቲ የፖለቲካል ሳይንስ ተማሪና የአማራ ዴሞክራሲ ኃይሎች ንቅናቄ ሊቀመንበር አቶ ተስፋውን አለምነህ በበኩላቸው የአማራ ክልላዊ መንግስት ከክልሉ ውጭ ያሉ የአማራ ክልል ተወላጆችን መብት እያስጠበቀ አይደለም ሲሉ ይከሳሉ። የአማራ ክልል መንግስትም የዜጎችን ሰላም እና ደህንነት እያስጠበቀ አይደለም። አማራ ማለት አሁን ባለው ሁኔታ የክልል በሚባለው ታጥሮ በበሬ ግንባር በምታክል ቦታ ብቻ አይደለም ያለው። ስለዚህ የአማራ ክልል መንግስትም የፌደራል መንግስት አካል ስለሆነ አማራ በማንነቱ የትም ቦታ ሲጠቃ መንግስት የተግባር መውጣት መቻል አለበት። ትናንት ባህርዳር ርዕሰ ከተማው ድረስ መጥቶ ሲሸለም የነበረ አመራር የአማራ ዜጎች ሲገደሉ ዝም ካለ የአማራ ክልል መንግስት ተጠያቂ ነው። ስለዚህ የአማራ ክልል መንግስት ተገቢውን ስራ መስራት መቻል አለበት። የአማራ ክልል የሰላምና ህዝብ ደህንነት ጉዳዮች ምክትል ቢሮ ኃላፊ አቶ ገደቤ ኃይሉ እንደገለጹት ጸረ ሰላም ያሏቸውን አካላት ለመደምሰስና በቁጥጥር ስር ለማዋል ከቤኒሻንጉል ጉሙዝ ክልል ጋር በጋራ እየተሰራ እንደሆነ አመልክተዋል። ፊት ለፊት የሚገጥም ኃይል አይደለም። በአንድ አካባቢ በህቡና በድብቅ በመንቀሳቀስ ጥቃት አድርሶ የሚሄድ ኃይል ነው። ይህን ኃይል በመሰረቱ እዚያ አካባቢ ለማጽዳት በጸጥታ መዋቅራችንና በተለይም በቤኒሻንጉል ጉሙዝ ክልል በጸጥታ መዋቅርና በመከላከያ ሰራዊት አባላት የጋራ ቅንጅት በኮማንድ ፖስት በመንቀሳቀስ እየተሰራ ነው ያለው። እንደ ልቡ ገብቶ ጥቃት እንዳያጠቃ የመከላከያ ሰራዊት አባላት ከክልሉ ጸጥታ መዋቅር ጋር በመሆን በጋራ እየሰሩ ነው ያለ። በእኛ በኩልም የጋራ ወረዳዎች በጋራ ሆነው አካባቢው እንዲጠብቁ በክልል ደረጃም የክልል አመራሮች ጸጥታ መዋቅር ከቤኒሻንጉል ጉሙዝ ክልል ጸጥታ መዋቅር ጋር በመነጋገር ሀሳቦችን እየተለዋወጥን በሆን በሚገባው ላይ በጋራ እየሰራ ነው ያለ ነው። ችግሩ የተፈጠረበትን የመተከል ዞን ዋና አስተዳዳሪ ስለ ጉዳዩ ለማነጋገር ብሞክርም መረጃ በስልክ አልሰጥም ብለዋል። የዞኑን የጸጥታ ኃይልም በተመሳሳይ ጠይቄ የሚከተለውን ምላሽ ሰጥተውኛል። ስለማናውቅ ዝም ብሎ እኮ አይሰጥም። አሁን አንተ ከዚህ ሚዲያ ነኝ አልከኝ፣ ይሁን አይሁን እኔ ማረጋገጫ የለም። በአካል ወይ መጣችሁ እዚህ መስጠት እንችላለን እና ዝም ብሎ አይሰጥም መረጃ። የቤኒሻንጉል ጉሙዝን ፖሊስ ኮሚሽን የወንጀል መከላከል ምክትል ኮሚሽነር ኮማንደር ነጋ ጃራን ጠቅሶ የአማራ ክልል ብዙሃን መገናኛ ድርጅት እንደዘገበው ሰሞኑን በተፈጠረው ግጭት 13 ንጹሃን ዜጎች ተገድለዋል። ኮማንደር ነጋ እንደገለጹት ተደናግጠው በጫካ ተበትነው የነበሩ ዜጎች ወደ ቦታቸው ተመልሰዋል። ከ300 በላይ ታጣቂዎችና በርካታ የጦር መሳሪያዎችም በቁጥጥር ስር መሆናቸውን ነው ያመለከቱት። ተበታትነው የነበሩ ሰላማዊ ሰዎች፣ የመንግስት ሰራተኞች ቤታቸው እንዲመለሱ የተደረገበት ሁኔታ ነው ያለው። ወደ 300 የሚሆኑ አሁን ወደ ቀበሌያቸው ተመልሰው ሰላማዊ ህይወታቸውን እየቀጠሉ ያለበት ሁኔታ ነው ያለው እና እስካሁን ወደ 304 የሚሆኑ የጸረ ሰላም ኃይሎች በቁጥጥር ስር የዋሉበት ሁኔታ ነው ያለው በጉባ በኩል። በዚህ አንጻር ለወንጀል መፈጸሚያ የሚጠቀሙበት አጠቃላይ ድምር ወደ 396 የተለያዩ ጥይቶች ተይዞ በህግ አግባብ እየተጠየቁ ያለበት ሁኔታ ነው ያለው። ከታጣቂው ቡድን ጋር ንክኪ ያላቸው በመንግስት መዋቅር ያሉ አካላት ካሉም እንደሚጣራና በቀጣይ አጠቃላይ ዝርዝር መረጃ ለህዝብ እንደሚደርስ ምክትል ኮሚሽነሩ ገልጸዋል። አለምነው መኮንን ለዶቼ ቬለ ራዲዮ ባህር ዳር።